የተወደዳችሁ የፕሮግራም ተከታታዮች ቲጂ English and Computer for Ethiopians አዘጋጅና አቅራቢት እግዘለቀለኝ welcome to the program እንግዲህ ዛሬ ደግሞ የምንማረው የመጨረሻው ክፍል የፕሬዘንት ፐርፌክት ቴንስን ፓርት 3 እና መጨረሻ ላይሆን ይችላል ግን በእኛ ስታንዳርድ በመጨረሻ ብዬ አቀርብላችኋለሁ ይሄን ያህል ሄደ ይበቃናል እናንተ ደግሞ በራሳችሁ እየተያላችሁ ትሄዳላችሁ እና እንግዲህ ባለፈው ፓርት 1 እና ፓርት 2 ብዬ ጀምሬያለሁ ፓርት 1 ምን ፕሬዘንት ፐርፌክት ምን እንደሆነ በጠቅላላ ስትራክቸሩንና እንዴት እንደተዋቀረ ነገር ያለው ባለፈው ሳምንት በፓርት ላይ ደግሞ ፊኒሽድ እና አንፊኒሽድ እንዴት እንደምንጠቀም በላይፍ ኤክስፒሪየንስና እና ፓስት ቴንስ እና ፕሬዘንት ፐርፌክት ደግሞ እንዴት እንደምንጠቀም አስተምራችኋለሁ ወስት ደግሞ ኩዊዝ ተጥቻችሁ ቆንጆ ሰጥታችኋል አሁን ዛሬ ደግሞ የመጨረሻ የማስተምራችሁ ትናገሩታላችሁ ኦፍ ኮርስ እንግሊዘኛ ጋር ከተናጋሪዎች ጋር ከሆናችሁ እንግሊዘኛ መናገር ከጀመራችሁ በእንግሊዘኛ ከሰራችሁ ታውቁታላችሁ ግን ያንን ነገር አስባችሁ ሴንስ እንዲሰጥና በተፈለገው ቦታ ላይ ተጠቀማችሁ anyway እና ራሳችሁ you will judge yourself I don't judge if I judge you I know I'll give you 100% out of 10 I'm a kind of nice person anyway አሁን ዛሬ ደግሞ since and foreign መቼ እንዴት እንደምንጠቀም በፕሬዘንት ቴንስ ላይ እናያለን እሱንም since ለምን እንደምንጠቀመው foreign ለምን እንደምንጠቀመው ብለን በፕሬዘንት ፐርፌክት ለምን እንደምንጠቀመው የሚለውን እናያለን ማለት ነው እና ምንድነው በእንዳለ ስትራክቸሩ subject plus have ወይም has plus past participle verb እንዳለ ሆኖ ኦብጀክቱን የምንናገረው ወይ ድርጊቱን የምንናገረው ላይ for ወይም since እያስገባን የጊዜውን ሁኔታ መቼና በምን ያህል ጊዜ how long እንደተደረገና መቼ እንደተደረገ ለይተን እንናገር እንየው for ለሁለት ነገር ያገለግለናል አንድ ለፕሬዘንት ፐርፌክት አንድ ለፓስት ቴንስ ስንሰራ ማለት እሱንም በኋላ በኤግዛምፕል አሳያችኋለሁ በፕሬዘንት ፐርፌክት ቴንስ ላይ ፎርን ስንጠቀም how long ድርጊቱ መቼ ነው መቼ ተጀምሮ እስከ ምን ጊዜ ሄደ ድርጊቱ መቼ ተጀመረና ከመቼ ጀምሮ ለስንት ያህል ጊዜ ሄደ how long ነው የምንለው since ደግሞ ስንጠቀም እንደዛው subject have ወይም has verb participle ሆኖ ኦብጀክቱ ወይም ድርጊቱ ሲደረግ ከፖይንቱ መቼ የት እንደተጀመረና ከመቼ ጀምሮ መቀጠል እንደጀመረ ስንናገር since እንጠቀም አሁን ከኔ for period of time for 3 hours for 5 days for 6 months for 12 years for a long time አሁን ይሄ ምንድነው how long for 3 hours ለ3 ሰዓቶች for 5 days ለ5 ቀናቶች for 6 months ለ6 ወራቶች for 12 years እንዲያል how long ብለን እንጠቀማለን for since ደግሞ plus a point of in time መቼ እንደተጀመረ since 3 o'clock I have been here since 3 o'clock የመጣሁት መቼ ነው እዚህ ቦታ የተገኘሁት 3 ሰዓት ላይ ጀምሮ እዚህ ቦታ ነው ያለሁት since last year ካለፈው አመት ጀምሮ since 2020 እና point of የተጀመረበትን ጊዜ ጀምሮ እስካሁን ድርጊቱ እንደቀጠለ ነው ግን point of action ነው የምናገረው ማለት since I graduated from high school since I obtained my degree since yesterday a point in time ነው የምናገረው ማለት ነው አሁን ሁለቱን እንግዲህ በኤግዛምፕል I lived in America for 6 years አሁን ፎርን ለፓስት ቴንስ እንጠቀምበት I lived
past tense verb ምንድነው lived ነው ከሳብጀክት ቀጥሎ ይወላችሁ verb ጋር ስለዚህ I lived in America for 6 years አሜሪካ አገር ለ6 ዓመት ኖሬያለሁ ያለፈ past tense ነው ባለ አሜሪካ ስንት ዓመት እንደኖርኩ ነው የሚናገረው አሁን ሌላ ቦታ ነው ያለው I lived in America for 6 years አሜሪካ 6 ዓመት ኖሬያለሁ worked the XYZ company for 10 years ለዛ ካምፓኒ 10 ዓመት ሰርቻለሁ ይሄ ያለፈ ነው ምክንያቱም የኮንስትራክሽኑ verb constructed የሆነው በፕሬዘንት I lived in America for 6 years so where do you live now ለአንድ እንግሊዘኛ ተናጋሪ I lived in America for 6 years እያላችሁ አሜሪካ እያላችሁ ስትሉ so where are you now ያለፈ ታሪክ ይተናገራል በእናኛ ቤት በኔ ቤት በእናንተ ቤት 6 ዓመት ነው አሜሪካ ተመ no here we go I have lived in America for 6 years aloha I have lived in America for 6 years ahun I subject have auxiliary verb lived in America for 6 years still I am in America hey ladies and gentlemen here is most of the mistake has made America ከመጣው 6 ዓመት ነው ለማለት you have to use present perfect tense ወገኖቼ I'm so proud I'm so happy I'm teaching you this subject anyway how long you been in America ብሎ አለቃችሁ አሜሪካን ሀገር ያለው አለቃችሁ የምትሰሩበት አሜሪካ ናቸው oh I've lived in America for 6 years አሜሪካ ከመጣው 6 ዓመት ሆነ አሁን ጥርታላችሁ እንዴ ማንም ከናቱ አውቆ ተምሮ ያደገ እኔም ተምሬ ነው አሁን ዛሬ ማስተምራችሁ እናንተ ደግሞ ዛሬ ትማሩና ነገ ህይወታችሁን ላይፋችሁን በተለይ ውጪ የምትኖሩ ኢትዮጵያውያኖች ህይወታችሁን ታቀልጣላችሁ ሚስ አንደርስታንዲንግ በጣም ዴንጀረስ ምናልባት ሰዎች አክሰንታችንን ሲሰሙ ፌር ሊሆኑ ይችላሉ ግን አንዳንድ ጊዜ ለምሳሌ ሆስፒታል ላይ ሚስ አንደርስታንዲንግ መጥፎ ነው ህግ ፍትቀርቡ አንዳንድ ጊዜ አስተርጓሚ ያስፈልግም ኦኬ ብላችሁ ቀርቡ ሚስ አንደርስታንድ አለ ፖሊስ ድንገት ይዟችሁ ሲያነጋግራችሁ ሚስ አንደርስታንዲንግ ብዙ ነገር ኮስት ያደርጋችኋል ለዚህ ነው ማወቅ መማር እና anyway አሁን ደግሞ I have worked at this school for 1 year I have worked at this school for 1 year አሁን ደግሞ እዚህ ትምህርት ቤት ውስጥ ለአንድ አመት እሰራለሁ አሁን ገና ከተቀጠርኩ አንድ አመቴ ነው simple as it is and again I have taught English on YouTube for 1 year I have taught English on YouTube for 1 year ይሄ ደግሞ it is my life እንግሊዘኛ YouTube ላይ ኢትዮጵያን ወገኖቼን ማስተማር ከጀመርኩ አንድ አመቴ ነው አሁንም እየተማርኩ አሁን አንድ አመት ሆኖኛል ግን አንድ አመትም ሊያልፍ አልፏል ግን ከአንድ አመት በፊት ነው የጀመርኩት አሁንም ቀጥያለሁ ማለት እዚህ መስሪያ ቤት 5 አመት ሰርቼ ነበር እና እዚህ መስሪያ ቤት መስራት ከጀመርኩ 5 አመቴ ነው ይሄ ልም ያለ ዲፈረንስ አይደል እና በዚህ ሁኔታ በአማርኛ ሚስ አንደርስታንድ እንደሚፈጠሩት በእንግሊዘኛ የሚፈጠራል አሁን ደግሞ ሲንስንሊ I have lived in America since 2020 አሁን ዛሬ ምንድነው 2022 ነው I have lived in America since 2020 አሜሪካን መኖር የጀመርኩት point of time 2020 ነው አሁን ምንድነው ያለሁት እየኖርኩ ነው still አሁን እዚህ ላይ ማሳብራችሁ since ለpast tense አንጠቀምም I lived in America since 2021 since ሁሉ ጊዜ ለpresent perfect tense
ምክንያቱም ፖይንት የተጀመረበትን ድርጊቱ አክሽን የተጀመረበትን ስለሆነ የምንናገረው ተጀምሮ የቀጠለው ስለሆነ ሲንስን ለፕሬዘንት since yesterday since last week since ስንል የተጀመረበትን የምንናገረው ሁለተኛው ኤግዛምፕል I have taught English on YouTube since 2021 ቅድም ምን አልኩኝ for 1 year ለአንድ ዓመት አንድ ዓመት ከጀመርኩት አንድ ዓመት ነው ቀጥያለሁ አሁን ደግሞ የጀመርኩት እንግሊዘኛ በዩቲዩብ ማስተማር እኔ 2021 ላይ ስለዚህ አሁን ምንድነው have taught የሚያሳየው አሁንም እያስተማርኩ እንደሆነ ነው የጀመርኩት ግን በ2021 ነው Hello ladies and gentlemen are you with me I hope you do አሁን እነዚህ በሙሉ የሰጧችሁን ኤግዛምፕሎች በደንብ ልዩነታቸውን ይኸው እንዳያችሁ በከለር በምን በሌዘር አርጌ አሳይቻችኋለሁ እነዚህን ቀስ እያላችሁ እዩዋቸው አሁን ይሄንን ካልኳችሁ ወዲህ ደግሞ ስለ ጉዞዬ ስለ ላይፍ ኤክስፒሪየንስ ቀደም እንደነገርኳችሁ I have been in Addis for a week I have been in Addis for a week ስል ባለፈው ሳምንት I have been to Addis ብዬስል አዲስ አበባ ደርሼ መጥቻለሁ እዚህ ላይ ግን በደንብ አስባችሁ ይሁት I have been in Addis for a week where am I now I am still in Addis I am it will complete I am definitely agree with you if you say oh Tiggy don't confuse us yes this is it that's why we have to learn English to speak properly and grammatically I have been to Addis ያልኩት ደርሼ ስለተ መቼ የት እንደሆነ እዚህ ላይ ግን we have been in ያልኩት in አዲስ አበባ ውስጥ for a week where am I now I am still in Addis ለምሳሌ for a week ለምሳሌ ሰኞ ዕለት ማክሰኞ ዕለት አንድ የውጭ ዜጎች በግሩፕ ኢትዮጵያ ሰኞ ዕለት ማክሰኞ ዕለት ይገቡ we have been in Addis for a week ስነ አዲስ አበባ እስከ ከመተገባ for a week ሆኖናል አንድ ሳምንት ሆኖናል እና ምን ያህል ጊዜ ኢትዮጵያ ሄደው አዲስ አበባ እንደቆዩ ነው እነዚህ መቼ ከመጡ ምን ሆኗል ከመጡ አንድ ሳምንት ነው still where are they are number they have been in Addis since they got married they have been in Addis since they got married እነዚህ ደግሞ ሁለት ባልና ሚስት እነሱ ደግሞ ውጭ ነበር የሚኖሩት ከሌላ ሀገር ወይ ኢትዮጵያዊ ይሆናሉ ወይ ሌላ ውጭ ዜጋ ይሆናሉ አይታወቅም ኢትዮጵያዊ most probably ለታሰጃል ኢትዮጵያ እና ሲንግል ሆነው ሌላ ሀገር ይኖሩ ነበር ሀገር ቤት መጡና ተጋብተው የት ነው የሚኖሩት ኢትዮጵያ እየኖሩ ነው ከተጋቡ ጥንድ ከሆኑ ባልና ሚስት ከሆኑ ቀን ጀምሮ ኢትዮጵያ መኖር ጀምሩ They have been in Addis since they got married. ከተጋቡ ቀን ጀምሮ ኢትዮጵያ እየኖሩ ነው እነዚህ ሰዎች ኢትዮጵያ ውስጥ ናቸው We have been in America for 2 weeks. አሜሪካ ሄደ ሁለት ሳምንት ሆኖናል እስኪናል He has been home since yesterday. እሱ ደግሞ he has been home since yesterday. ትላንትና ከስራም ይሁን ከትምህርት ቤትም ከሄድን እቤት ገባል እስቲል እቤት ነው ዛሬም yesterday ነው ዛሬም ከቤት አልወጣም ነገም ከቤት ላይ ወጣ ይችላል እስካልተነገረን ድረስ ትላንት ጀምሮ ቤት ውስጥ ነው ያለው እና ይሄ ሰው የማን ነው ቤት ውስጥ ነው ያለው ማለት ነው I have been promoted since I got my degree አሁን ደግሞ I have promoted እድገት አገኘው የሥራ እድገት አገኘው since I got my degree ዲግሪን ባገኘው ጊዜ ዲግሪን እንዳገኘው ዲግሪን አግኝቼ ተምሬ ጨርሼ ለመስራት ዲግሪን ሳይ ከዛን ቀን ጀምሮ አደኩኝ
እና ፖይንቱን ነው የምናገረው መቼ እንደተጀመረ ማለት ነው በዚህ መልኩ ሲንስንና ፎርን እና ፕሬዘንት ፐርፌክት በዚህ መልኩ ሴንስ ያደርጋል በትክክል ካልተነገረ ደግሞ ሚስ አንደርስታንድ ይፈጠራል አለመግባባት ይፈጠራል እና ውድ የተከበራችሁ የፕሮግራም ተከታታዮች እንግዲህ በሶስት ክፍል ፓርት 1 ፓርት 2 ያንቺ ፕሬዘንት ፐርፌክት ይሄን ያህል ካስተማርኳችሁ I think you got an idea anyway ለዛሬ እዚህ ላይ አበቃለሁ እኔ ፕሮግራሜ ብቻ ሳይሆን ፕሬዘንት ፐርፌክት ቴንስን ደግሞ እዚህ ላይ አበቃለሁ ጥያቄ ካላችሁ እንደገና የሚብራራ ካላችሁ you know me you know when you reach me and you most welcome እና መማማር ነው ፈጥኝባችሁ ከሆነ ወይ ወደ ኋላ ቀርቼባችሁ ከሆነ please let me know በኮሜንት ላይ if you like it please give me a thumb share እና subscribe እንዳይረሳብኝ ለዛሬ እዚህ ላይ አበቃለሁ መልካም ጊዜ have a great day thank you for watching bye everyone